አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ሚዲያ ቤተሰቦች የዕለቱን መረጃዎች ይዘንላችሁ ቀርበናለም ቀጥለው ይቀርባሉ አብራችሁን ቆዩ ኢትዮጵያ ከቱርክ የገዛችውን ዘመናዊ የጦር መሳሪያ በቅርቡ እንደምትረከብ ተገልጿዋል በግብፅና በቱርክ መካከል ያለው ግንኙነት እየሻከረ በመጣበት ወቅት ቱርክ የጦር መሳሪያ ለኢትዮጵያ ለመሸጥ መስማማቷ በሁለቱ ሀገራት ማለትም በቱርክና በግብፅ መካከል የነበረውን ፍጥጫ እንዳባባሰው ተገልጿዋል የግብፅ መሪ አልሲሲ ወታደራዊ መሳሪያዎች ቱርክ ለኢትዮጵያ አሳልፋ እንዳትሰጥ ያቀረቡት ልመና በኤርዶጋን ውድቅ መደረጉም ተሰምተዋል የኢትዮጵያና የቱርክ ግንኙነት መጠናከር ዝም ብሎ የሚታይ እንዳልሆነ የፖለቲካ ተንታኞቹ እየተናገሩ ይገኛል ግብጽ በህዳሴው ግድብ የተነሳ ታሪካዊ ጠላቴ በሚል ለገለጸቻት ኢትዮጵያ የቱርክ መንግስት የጦር መሳሪያ ሽያጭ ማጽደቁ ግብፅን ድንጋጤ ውስጥ እንደከተታት ተገልጿል በቅርቡ ኢትዮጵያ ተረክባ ሰራዊቷን ከምታስታጥቀው የጦር መሳሪያዎች ውስጥ በርካታ ቁጥር ያላቸው ሰዋልባ አውሮፕላኖች እና የጦር ሄሊኮፕተሮች ይገኙበታል ተብሏል ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር መሆናቸውን ተከትሎ የቱርክና ኢትዮጵያ ወዳጅነት ወደ ከፍተኛ ደረጃ መሸጋገሩ የተነገረ ሲሆን ይህም ግንኙነት ትልቅ የሚባል ወታደራዊ ስምምነት እንዲፈራረሙ ምክንያት ሆኗቸዋል ተብሏል ቱርክ ከኢትዮጵያ ጋር ያልተለመደና አዲስ ስምምነት መፈጸሟን ተከትሎ በአመታት ድርድር ሊቋጭ ያልቻለው የህዳሴ ግድብ የግብፅና ኢትዮጵያን ግንኙነት ይበልጥ ውጥረት ያነገሰ እንዲሆን አድርጎታል ተብሏል በተጨማሪም የኢትዮጵያ ቱርክ ወታደራዊ ስምምነት ቁልፍ በሚባሉ በምስራቅ ሜዲትራሊያን የጋዝ ሀብትና በሊቢያ ጉዳይ ተጻራሪ አቋም ያላቸው ግብፅና ቱርክን ይበልጥ ፍጥጫ ውስጥ እንዲገቡ አድርጓቸዋል አልተብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ወቅቶች የሀገሪቱን ሰራዊት ለማዘመን እና የአፍሪካ ፈርጥ ለማድረግ የሀገሪቱ አቅም በፈቀደው መጠን እንደሚያደርጉ መናገራቸው አይዘነጋም ቱርክ በወታደራዊ ዘርፍ በተለይም ሰዋልባ አውሮፕላኖችን በማምረት በኩል ጠንካራ ሀገር መሆኗ ይታወቃል የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስር ገጾች ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሀሰተኛ መረጃ የሚያሰራጩ አካላትን አስጠንቅቀዋል ኮሚሽኑ ባወጣው መግለጫ በአንዳንድ ማህበራዊ ትስር ገጾች የህብረተሰቡን በጋራ አብሮ የመኖር ሴቶችን የሚያናጉ ሀሰተኛ መረጃዎች እያሰራጩ ይገኛል ብሎ በማህበራዊ ትስር ገጾች ላይ በተላለፈው ኛ መረጃ የአዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖት በመመዝገብ ላይ ናቸው ብለዋል ፖሊስ እነዚህ ከየት እንደመጡ የማይታወቁ ጸጉረ ልውጦች የተወሰኑ ብሔሮችንና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚሉና በነዋሪዎች ላይ አሉታዊ ተጽዕኖ የሚያሳድሩ ሐሰተኛ መረጃዎች በስፋት እየተሰራጩ መሆኑን ኮሚሽኑ እንደደረሰበት ገልጸዋል ፖሊስ በጽረ ሰላም ኃይሎቹ እየተሰራጩ ያሉ ሐሰተኛ መረጃ ህብረተሰቡን ለማደናገጥና ለማሸበር እንዲሁም ብሔርን ከብሔር ለማ ጋጨት እንዲሁም በህብረተሰቡ ላይ እጸታ ስጋት ለመፍጠር ኮንተብሎ ታቅዶና ታስቦ እየተሰራጨ ያለ ሀሰተኛ መረጃ መሆኑን ገልጿል በማህበራዊ ትስር ገጾቹ የተለቀቀው ሀሰተኛ መረጃ በስፋት የተሰራጨ በመሆኑ በሰዎች የዕለት ተዕለት እንቅስቃሴ ላይ አሉታዊ የስነ ጫና እያሳደረ ይገኛል ብለዋለም በመሆኑም ከተገቢው አካል መረጃ ሳይጠይቁና ሳያረጋግጡ ሀሰተኛ መረጃ የሚያሰራጩ እንዲሁም መረጃን ተቀብለው የሚያናፍሱ አካላት ከህገወጥ ተግባራቸው እንዲቆጠቡ በማሳሰብ ከተማዋ ላይ ሰላም እንደሌለ በማስመሰል ሀሰተኛ መረጃ የሚያሰራጩ አካላት ላይ ክትትል በማድረግና በማጣራት በህግ እንዲጠየቁ የማድረግ ስራ እየሰራ መሆኑንም ኮሚሽኑ አስታውቀዋል ህብረተሰቡ በጸረ ሰላም ኃይሎች የሚናፈሱ መረጃዎች ፍጹም ሀሰተኛ መሆናቸውን በመረዳ። ት ከጸጥታ አካላት ጋር ያለውን ትስስር አጠናክሮ እንዲቀጥልና የከተማውን ጸጥታ አስመልክቶ የሚተላለፉ መረጃዎችን በተመለከተ ከተገቢው አካል የሚለቀቁ መረጃዎች ሊከታተል እንደሚገባ የአዲስ አበባ ፖሊስ ኮሚሽን አለም የአስትራ ዜኔካ የኮሮና ቫይረስ ክትባት ደህንነቱ የተጠበቀና ውጤታማ መሆኑ ተገልጿል ከ30 ሺህ በላይ ተሳታፊዎችን ያካተተ ምርምር እንዳመለከተው የበሽታውን ምልክት የሚያሳዩትን ለመከላከል 79 ከመቶው ውጤታማ ሲሆን ከባድ ህመምን ለመከላከል ደግሞ መቶ በመቶ ውጤታማ እንደሆነ ተዘግበዋል ክትባቱ ከደም ጋር ተያያዥነት ያለው ስጋት አለመኖሩን ባለሙያዎቹ ለማረጋገጥ እንደቻሉ ገልጸው የእንግሊዝና የአውሮፓ ተቆጣጣሮች በሚሰጡት ውሳኔዎች መሰረት ክትባቱን መስጠት እንደሚቻልም ገልጸዋል። በአሜሪካ በቺሊ በፔሩ 32449 ተሳታፊዎችን ያሳተፈው ጥናቱ 20 የሚሆኑት ክትባቱ የተሰጣቸው ሲሆን ከ65 በላይ የሆኑትን ጨምሮ ክትባቱ በሁሉም የዕድሜ ክልሎች ውጤታማ ሆኖ ተገኝቷል እንደ ገለልተኛ የመረጃ ደህንነት ቁጥጥር ቦርድ በክትባቱ ምንም አይነት የ የደህንነት ስጋት አለመኖሩን ኩባንያው አስታውቀዋል ሲል ብሉምበርግ ዘግበዋል ግኝቶቹ የተፈጠረውን ግራ መጋባት በመቅረፍ በራስ መተማመንን ለማጎልበት በተወሰነ መንገድ መሄድ ያስቻሉ ናቸው ተብለዋል ክትባቱ በቅርብ ጊዜ በአቅርቦት ጉዳዮችና ሊኖሩ ከሚችሉ የጎንዮሽ ጉዳቶች ጋር በተያያዘ በርካታ መዘግየቶች ተከስተዋል ለአውሮፓ ህብረት የተላ የላከው አቅርቦት እጥረትም ከህብረቱ ጋር እንዲጣላ ያደረገው ሲሆን ባለሥልጣናቱ ኩባንያውን ተጠያቂ ለማድረግ በመሞከራቸው ከአካባቢው የመጣውን ትችት እንዲቃወሙ አድርጓቸዋል ብለዋል መረጃውም። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በራሳቸው የማህበራዊ ሚዲያ ወደ ኢንተርኔት አለሙ ሊመለሱ መሆኑ ተገልጿል ዶናልድ ትራምፕ በሁለት ወይንም በሶስት ወራት ጊዜ ውስጥ ወደ ማህበራዊ ሚዲያ ይመለሳሉ ተብለዋል አዲሱ የትራምፕ ማህበራዊ ሚዲያ በገበያው በጣም አስፈላጊና ጫዋታ ቀያሪ እንደሚሆን ተገልጿዋል የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በራሳቸው የማህበራዊ ሚዲያ አማካኝነት ወደ ማህበራዊ ሚዲያ ሊመለሱ መሆኑን አማካሪያቸው ተናግረዋል አማካሪያቸው ጄሰን ሚለር ከፎክስ ኒውስ ጋር በነበራቸው ቆይታ ዶናልድ ትራምፕን በሁለት ወይንም በሶስት ወራት ጊዜ ውስጥ ወደ ማህበራዊ ሚዲያ ተመልሰው እንደምናያቸው አስባለሁ ብለዋል ዶናልድ ትራምፕ አዲስ የሚከፍቱት የማህበራዊ ሚዲያ በማህበራዊ ሚዲያዎች ገበያ በጣም ተፈላጊና ጫዋታ ቀያሪ እንደሚሆንም አማካሪው ተናግረዋል ትራምፕ ምን አይነት የማህበራዊ ትዕስር ገጽ ይዘው ሊመጡ ይችላሉ የተባሉት አማካሪው ለጊዜው ግልጽ አይደለም በሚል ማብራሪያ ከመስጠት የተቆጠቡ ሲሆን ትራምፕ የሚሰሩትን ስራ ሁሉም ሰው ተጠባብቆ ማየት አለበት ብለዋል በጉዳዩ ላይም ዶናልድ ትራምፕ ታላላቅ ስብሰባዎችን እያደረጉ መሆኑንና አዲሱ ፕላትፎ እጅግ በጣም ትልቅ እንደሚሆን ይጠበቃልም ብለዋልም የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ባሳለፍነው ጥር ወር ከዋሽንግተን ዲሲው የካፒቶል ሂል ጥቃት ጋር በተያያዘ ከቲዩተር ና ፌስቡክ ገጽ መታገዳቸው ይታወሳል ቲዩተር ከ87 ሚሊዮን በላይ ተከታዮች ያፈራውን የትራምፕን ገጽ ሌሎች ጥቃቶች ሊያስነሳ ስለሚችል እስከ መጨረሻው መዝጋቱን ገልጿዋል የአማራ ክልል መንግስት በአጣዬ የተፈጸመው ጥቃት አደገኛና ከባድ ወንጀል መሆኑን ገልጿል በአማራ ክልል ውስጥ በሚገኙት በሰሜን ሸዋ ዞን አጣዬእና በክልሉ የኦሮሞ ብሔረሰብ ዞን ጅሌ ጥምጓ አካባቢዎች በንጹሐን ላይ የተፈጸመው ጥቃት አደገኛና ከባድ ወንጀል ነው ሲል የክልሉ መስተዳደር ገልጿል የአማራ ክልል መስተዳደር ክስተቱን አስመልክቶ ባወጣው መግለጫ በጥቃቱ የሰዎች ህይወት መጥፋቱንና ንብረት መውደሙን ገልጾ በንጹሐን ላይ የተፈጸመው ይህ ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ብለዋል ባለፈው አርብ ምሽት ከሶስት ሰዓት ጀምሮ በአማራ ክልል ሰሜን ሸዋዞን፣ ኤፈርታና ግድም ወረዳና አጣየ ከተማ ውስጥ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ህይወት ማለፉን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ተናግረዋል የኤፍራታና ግድም ወረዳ የሰላምና የህዝብ ደህንነት ጽፈት ቤት ኃላፊ እንዲሁም ምክትል አስተዳዳሪ የሆኑት አቶ ሰለሞን አልታየ እስከ ቅዳሜ ረፋት ድረስ የአራት ሰዎች ህይወት ማለፉን መመልከታቸውን የተናገሩ ሲሆን ከዚህ በኋላ ከአካባቢው የሚወጡ መረጃዎች የሞቱ ሰዎች ቁጥር ከዚህም ከፍ እንደሚል እያመለከቱ ይገኛል ብለዋል የክልሉ አስተዳዳሪ ባወጣው መግለጫ ላይ እንዳመለከተው ለተፈጠረው ግጭት ምክንያት ቱ ሐሙስ መጋቢ 9 2013 ዓ.ም. ምሽት ጅሌ ጥሙጋ ውስጥ በግለሰቦች መካከል በተፈጠረ ጠብ ምክንያት አንድ ሰው ህይወት መጥፋቱ መሆኑን ገልጸዋለም ይህንም ተከትሎ በሀገር ሽማግሌዎችና በሃይማኖት አባቶች አማካኝነት እርቅ ተፈጽሞ እንደነበረ ጠቅሶ ነገር ግን የኦነግ ቡድንና እሱን መሰል ተባባሪ የሆኑ አካላት እርቅ ሰላም ወርዶ መፍትሄ ያገኘውን ክስተት ምክንያት በማድረግ ጥቃት መፈጸማቸውን ተናግረዋል በዚህም ከአርብ መጋቢት 10 2013 ዓ ጀምሮ አርሶ አደር ይይዘዋል ተብሎ በማይጠበቅ ከባድና የቡድን መሳሪያ በመታገዝ የተደራጀና ብዛት ያለው የታጠቀ ኃይል በአጎራባቹ የሰሜን ሸዋዞን አጣየ ከተማና አካባቢው ሰላማዊ ዜጎች ላይ ነውረኛ የሆነ ጥቃት ተፈጽመዋል ብለዋለም ክልሉ እሁድ ዕለት ባወጣው መግለጫ ላይ ግን በክሰቱ ጉዳት የደረሰባቸውን ሰዎች መጠን አልገለጸም ብለዋል ጥቃቱ በአጣየ ከተማ ዙሪያ ቀበሌ 0102 ና 03 እንዲሁም በኤፍራታና ግድም ወረዳ በሚገኙ አላላና ማጀቴ ቀበሌዎች አርብ ምሽት መጀመሩንና የከተማው ነዋሪ ላይ ከባድ ድንጋጤን ፈጥሮ እንደነበረ ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ገልጸዋል በአካባቢው ከባድ የተኩስ ድምፅ መሰማት የጀመረው ቀደም ብለው ከነበሩት ቀናት ጀምሮ እንደነበረ የአካባቢው ነዋሪዎችና ኃላፊዎች ለቢቢሲ ገልጸው ነገር ግን ይህ ሁኔታ ከሰርግና ከሌሎች ባህላዊ ስነ ስርዓቶች ጋር የተያያዘ ሊሆን እንደሚችል በማሰብ ችላ ተብሎ መቆየቱን አስረድተዋል አርብ ምሽት የነበረው ተኩስ ግን ከነፍስ ወከፍ የጦር መሳሪያ ከፍ ያለና ከባድ እንደነበረ ምክትል አስተዳዳሪው አቶ ሰለሞን አልታየ ገልጸዋል የተከፈተውን ተኩስ ተከትሎ የአጣይ ከተማ 01 ቀበሌ ሙሉ በሙሉ በታጣቂዎቹ መየ ያዙን ለቢቢሲ ገልጸዋል ጥቃቱን ለመከላከል በወረዳው ባለው ጸታ ኃይል በኩል ሙከራ ተደርጎ ከአቅማቸው በላይ በመሆኑ ለሚመለከተው የበላይ አካላት ቢያሳውቁም አሁን የደረሰውን ጉዳት ቀድሞ መቆጣጠር አለመቻሉን ተስፋ በመቁረስ ስሜት ለቢቢሲ ተናግረዋል የተከሰተውን ጸታ ችግር ተከትሎም ከክልሉና ከፌዴራል መንግስት ተጨማሪ ኃይል ተጠይቆ ወደ አካባቢው መግባቱ ነዋሪዎችና ኃላፊዎቹ ለቢቢሲ አስረድተዋል የክልሉ መንግስትን በመግለጫው በንጹሐን ላይ እየተፈጸመ ያለውን ጥቃት ለማስቆሙ ጥቃቱ ከጀመረበት ሰዓት ጀምሮ ከፌዴራል መንግስት ጋር በመሆን ተጨማሪ ጸታ አካላት ወደ ስፍራው በማሰማራት ጥቃቱን ለመቆጣጠርና ንጹሐን ዜጎቹን ለመታደግ አስፈላጊን ሁሉ እየሰራ ይገኛል ብለዋል ጥቃቱን ተከትሎ በአካባቢው የስልክ ኔትወርክ ተቋርጦ እንደነበረ የሚገልጹ ነዋሪዎቹ ይህም መረጃ እንዳይለዋወጡ እንዳደረጋቸው ገልጸዋል ጥቃቱ በማ እንደተፈጸመ በግልጽ የታወቀ ነገር ባይኖርም የአካባቢው አስተዳደርና ነዋሪዎች የችግሩ ፈጣሪና ጥቃት ፈጻሚ ኦነግ ሸኔ ብለውታል የክልሉ መንግስትን በመግለጫው ጥቃቱ የተፈጸመው የኦነግ ቡድንና እሱን መሰል ተባባሪ ባላቸው ኃይሎች መሆኑን ገልጾ በንጹሐን ላይ የፈጸሙት ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል መሆኑን ገልጸዋል ጨምሮም በአጣየና አካባቢው የተፈጸመውን ዝርዝር ጥቃት እንዲሁም የደረሰውን ሰብአዊና የንብረት ጉዳት መንግስት በፍጥነት መረጃውን አጣርቶ ለህዝብ ይፋ የሚያደርግ ይሆናል ብለዋል በአማራ ክልል ሰሜን ሸዋ ዞን ውስጥ የሚገኘው ኤፍራታና ግድም ወረዳ በክልሉ ውስጥ ካለው የኦሮሞ ብሔረሰብ ልዩ ዞን ጋር ይዋሰናል ተብለዋል ከዚህ ቀደም በተለያዩ ጊዜያት በወረዳ ውስጥ በሚገኙ አካባቢዎች በተፈጸሙ ጥቃቶችና ግጭቶች በሰውና በንብረት ላይ ጉዳት መድረሱን ቢቢሲ ያነጋገራቸው የማጀቴከተማ ከተማ ነዋሪዎች አስታውሰዋል የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ